فتار زاك اما بجم مكراوي زاك زاو زبو زاو باراني انا كان بارا كفو لكفو زاي لكا كفو انيا دغراني غون اي توني لفو هوي هوي بارا لشوي مازدا مكينا عدلات تچماري اكشن علات اي وساب مراي وسال يا انت what did you say فيش نفس اي دياسبورا فيش نفس ما درو دنگات اند برد متاش بيكو انت نو فيش نو اه يوت عندي انت سوي زاري باك من غنزب ዛሬም ካሜራ አልተራከ? አይ ኢንተርኔት ስለሆነ ነው እንጂ ተልኳል ይላል። ኢንተርኔቱ ነው? አታ ሰው የቆይ ለምን? ኢጀክት አርገው ነው እንደ ካሜራ ይመጣ? እ? ዲፖርት ማለት ሽ? ያው ነው ዲፖርት ነው ኢጀክት ማስወጣት ነው ካገር በቃ ያው ነው ምን? ነው አት መለስም እንዴ? አይ ተመልሽ ሄዳለሁ። እዲ እዲ አዋጣ ልሄድ ባክ። ምንድን ነው አው ይውጣ? ጫት በቃ አስተኝና አመጣለሁ አምን። ምን ስተኝና መጣለ? ምን? ጫት ስተኝና መጣለ? ዱበ አበበ እዚህ ያሉት እና አቻርኳቸውም ደሞ በባባ በኩል እዛ አንተ ተከታተል አምጣ ስማ ዱበ ነገ እንጂ ዛሬ የለም ለማለት ነው እንግዲህ እኛ ተማራችሁም አታቁም ዱበ ተቀረበ በቃሽ ይሄን ያዘውና ይሄን ያዘውና መጣ እህ ያወጣ ያ ሰንት ላይ ፈለከው ያ 40 40 ወይ ቁጥር አለማወቅ 40 ደና ነው 40 ራሱ አለ ስንት ቀን ነው አይቼው አላውቅም አይቀዩ ዲያስፖራ ያስል በቃ እሺ በቃ ያ ያርገውና አባከ ይቀርብ እሺ አምጣ እሱንም ለአንተ ብዬ ነው ብትበላኝም ብላኝ በማለት እንጂ ምንድን ነው በላይ ያሪክ ሳም አባት ዲያስፖራ ያመጣችሁ አመሳስሉ ከና ያሰጋ ሰማ እንግዲህ ካመጣህ ታመጣለህ ካላመጣህ መቼስ ምን አደርጋ መጥቻ ጠይቅ ቀዮ ሰማ እኔ ምን ምንድን ነው የኔ አይነት መረሆ ተከተልሽ ምን አይነት አሁን ወጫት ወጭፍራ ቦምባ ተፍራ ምለውን ታቋል ምን ለማለት ወጭኮ አይወለ ከታ ጀምሮ የገዘገዘ የገዘገዘ ነው የሚጨርስ ቦምብ ግን አንድ ጊዜ በያ ካረገ በያ ነው በቃ እሱ ነው አይ ቀዮ ዲያስፖራ እመችሽ እመች አት አሱሪ አበ ሁለት ስራ ነው የምትሰራው አደ ሱሪስ ተጋደ ሁለት ከሱሪ ወጭ ተጋደ አይ ዲያስፖራ ማ ደንበኝነቱ ነው ሁሉ ረስተዋል አ ምን ደንበኝነቱ ነው ሁሉ ረስተዋል አረ ባከ ማኛ የሆነ ጫት ነው ያለው ዛሬ ይውጣ እኔ ጫት አልፈለኩም ለስራ ላይ ነው ታዲያ ጫት ካልፈለክ እኔ ጋር ናፍቀህ ነው ለመተያየት ነው የመጣው ሁለት ወር የመብራት ቁጣሪ አልተከፈለም የመብራት አዎ የኔ የብራበት የብራበት ሁለት ወር ተከፍሏል አልኩ እስቲ አሳየኝ ኦ ሰማ የተከፈለበትን ሪሲቱን አሳየኝ ታከ አሁን ሰማ ያው የበራበት አይደለም አዎ አሁን ይሄ ሪዳርጎ አናዶ ዘ የበራበት ና ይሄ እነዚህ ቀኖች የጠፋበት ቀን ነው እናንተ ገዛህበት ቀን ታዲያ የበራበት አላልከም አዎ አዮ እና አሁን አንተ ሻማ የገዛህበት ነው እኔ ምለ ቆጣሪ ገብቷል እኔ አሁን በእናንተ ቦታ ተተክተው የሚሰሩት ጃፋር ሱቅ እነዛ እሺ በነሱ ይሄ ሁለት ብር ካምሳ የሁለት ቀን ሳይወደድ በፊት ሁለት ብር ነበር እለትለት አሁን ስታጠፉብ ለነሱ ደሞ እናበራለን እንደውም ለዛሬ ሆነ መጠባበቂያ እንደውም እሱን ገለመገደ ጻፍሪ በረካጅ ጻፍሪ ሁለት ያልተጻፈበት በረካጅ ጻፍሪ ታዲያ እኔ ይሄን ምን አገባኝ እኔ ስማ የመንግስት በእናንተ ቦታ ተተክተው የሚሰሩት የነጃፋር ሱቅ አው በነሱ እናበራ የበራበት አለሚቆጥረው አው ደሞ ነው ስንት 80 ብር ከነበቀ 80 ብር ነው ይሄን እናስራዋ ሂሳብ እናወራዳ የበራበት እና ያልበራበት ዝም ብሎ አይከፈልም እኔ ምን አገባኝ እኔ ሳ የበራበት አያልክም አዎ አሁን ይሄ 2 ብር ከ50 የቀን ወጪ ነው 2 ብር ከ50 ሳይወደድ በፊት 2 ብር ነበር አዎ 2 ከ50 ገባ እለት እለት ነው የሚጠፋ መብራት 2 ከ50 አንድ ላይ ይወደድ
ድምሩ የመጣው ያዞር የኔ 110 ብር 110 ብር የናንተ ስንት ነው የኛ 80 ብር ከነቅጣቱ ከነቅጣቱ 30 ብር አለኝ ማለት ነው እናንተ ጋር አዎ ከነቅጣቱ ቅጣቱ እንኳን አለ ህጣልኝ እንጂ እናንተ ማይቀጥ እሺ ወረጃ ስለዚህ የበራበት አላልኩም ከፍ ያለው ለማለት ነው ወረጃ እንግዲህ ለማንኛውም መሳቤ ድረስ መተ ቁጥር 8 ቢሮ ውስጥ አባት 80 ብር ከነመቀጣት ከፍላለሁ እኔ አይ ቆጣሪ የበራበት አዎ የበራበት ቆጣሪ ሰማ ቆጣሪ የበራበት ነው አዎ ደነጃፈር የከፈልን ነው ጉድ ናይት አ ሙሬ ገባ እንዴ አባክ ለዛሬ ጫት አንተ አይመጥንሽም ሰሪ ምን ለማለት አ አባክ ለዛሬ ጫት ቀመ እንደ በፊቱ ዛ ድማሻ ቆመ ሴቶቹ ለጥፋለ ምናምን ብትል እንትን ትግሪ ፈጠርሽ ምን ማለት አባ ባለ ሴቶቹ አነጋግራለሁ ምናምን ለማለት አይመችም ለማለት ለምሳሌ ምርቃና ሴቶቹና ወንዶቹ መለየት አቅቶ ገብታሉ ዳይገርባል ወንዱም ሴቱንም ሰታመላልስ ልብቱን ከላይ ወጥታች ባክን እንደ ለሷ አይደለም ፈልገው ዛሬ ባክ ማትሪክ ተብ ነገ ማትሪክ ተፈታኝ ነው እሱ ስንተኛ 12 ነው እንዴ የአውሮፕላን ነው እንዴ ምኑ አሃ አሁን መጃፍቃድ ፈተና ነው አላውቅም ታዲያ ማትሪክ ፈተናለሁ ነው አሃ ፈጣ አባቀቲ ካላረኩማ አንደርስታንድ የዶዘር ምናምን የስካባተር መሆን ነው አንዴ ማትሪክ ማለት እኮ የትምህርት ፈተና ነው ኦ አሃ መጃፍቃረለ መጃፍቃረለ ስማ ትምህርት ማለት ትምህርት ከኛ በላይ ማወቅ ማለት ለመላላጥ ነው አሉት የማማ ስማ ዋናው ትምህርቱ ጥያቄና መልሱ ምናምን የሚያወጡት ማናቸው ብለ ቲንክ ብታረክ የት ነው እዚህ ሙረጃ ጋ እ ዋዳ ዝናለው ቀጥዋ ታቅማ ሰሪ ነካው ነካው ኢንቨስተሮች መጡ ኢንቨስተሮች መጡ ንካው ምን እነዚህ ምን ኢንቨስተሮች ናቸው የባንክ ሰራተኞች አይደል አረ እባክህ ለኔ ኢንቨስተር ናቸው ሰሪ እ እነሱ እኮ ቋሚ ደንበኛ ማለት እኮ ታዲያኛ ምንድን ነው እናንተማ ሰሪ እናንተ ማለት ሹተር ስታር ማለት ነው ሹተር ስታር አቃለ ሹተር ስታር ምን ማለት ነው ሹተር ታውዳ ምን ነው አሁን ፈተና አለብኝ ምናምን ምናምን አላልኩም ትምህርት ታዲያ ምን ተፈተና ምን ታቃዳ ቲም ካታ አላልኩም ያው ሹተር ስታር ማለት አሁን መምህር ጣሰው ታቃቸው አለ ጂኦግራፊ ምናምን እዚህ ኮሌጅ የሚያስተምሩት እዚያው ከሳቸው ጋር ፕላኔት ምናምን ትንሽ ዲስከስ አለ ስለዚህ ወይ ሹተር ስታር ማለት አርፎ አርፎ ብቅ ምትል ማለት ነው እሱ ማለት ነው አይ ሹቲንግ ስታር ማለት ይሄ ነው ጉድ ቨሪ ጉድ ሰሪ ቨሪ አካደዚ ነው በይ አሁን ዘቶ ብለና ገብቷል ማለት አረ ባክ በኋላ ተመለሰ አሁን እነሱ ዘቶ ብለና ስማ ሰይ ያው ሃይ ኮሜትና ሹተር ስታር ሊዩነት አላቸው ምርጫን ጥተው እንዳስታታሉ ነው እሺ ነው እሱ ምንትል ፈተና አለብኝ አስረዳኝ ምናምን ብሎኝ እሱን ምን አባቴ ይላል ምን ነው ታስረዳው አይ ካልኩሌሽን ምናምን አይደለም እንት ነው ማትሪካ ምናምን አለ እንት ፊዚክስ ምናምን አለ አስተዳውት ስፔሊንግ ተሳሳተ አይ ታዲያ እኔ ቢሮ መግባት አለብኝ ቶሎ ጫት ውስጥ ይባል ለኔ ስብሰባ አለብኝ አረከቡ አይ ደባዮች ምን አባቴ ላድርግ እንግዲህ ባለ ጊዜ አስረዳው እንጂ ምን ስልጠና ጨርሳችሁ አዎ ጨርሰን የፒፒአር ነው ነገር ጨርሰናል ሙረጃ ጫት ስጠኝ ባካ ገባም ዘበል ጫት የለም ትምህርት ላይ ምን አልገባም ያደረ ነው የያዘው አልገባም ማን ነው ያለው ምኑ አረ ባካቸው አለ ጫት አልገባ አረ እንዴት እናቱ እኮ ራሴ አዞረኝ አለ ምንም እዚህ ላ በልበልጫቱን አምጣባት ዲፈረናይት የሆነ ጫት ነው አ ዲፈረናይት የሆነ ጫት የተማረ ሰው የሚቅመው ጫት ነው ያመጣሁት ምን ማለት ዲፈረ አሁን ደናተ ይናገራል ቀባሪው ምናምን ሲያረዱት ስቅስቅ ብሎ አለቀሰ አለ ያገሬ ሰው ዲፈረ አይሽት ነው ለማለት ነው የተማረ ሰው አታቆ አይ ሙሬ አ how are you ኑሮ እንዴት ነው? ኑሮ ምን አሪፍ ነው? ምን አባቱ ምን እንደሆነ የተማረ ሰው አናት ላይ ቁጭ ብለን የቃምን ምን እንደሆነ አደብለን ስማ
إنسايكلوبيديا مالت مالت هتاكل بقى لابراري لاين وقوش عالنولة مالت روا هتاكل